እንኳን ወደዚህ ትምህርታዊ ቪዲዮ በሰላም መጣችሁ። ቀደም ሲል ስለ ስብስብ ምንነት አይተናል። አሁን ደግሞ በዚህኛው ቪዲዮ ስለ ስብስብ ተጨማሪ ባህሪያትና ባዶ ስብስብ ማለት ምን እንደሆነ እናያለን። A set is an ordered collection of objects. An ordered ማለት ያለ ቅደም ተከተል ማለት ነው። ስለዚህ ስብስብ በሁሉ የሚታወቁ ቁሶችን የያዘ ቢሆንም አቀማመጣቸው ግን ቅደም ተከተልን የግድ መከተል የለበትም እየተባለ ነው። ስለዚህ ስብስብ ያለ ቅደም ተከተል የሚቀመጡ ነገሮች ወይም ቁሶች ጥርቅም ነው ማለት ነው። እዚህ ላይ እንደምናየው በምስሉ ላይ የተለያዩ አይነት ኳሶች አሉ። አራት የተለያዩ ኳሶች፣ የእግር ኳስ፣ የቅርጫት ኳስ፣ የመረብ ኳስና የአሜሪካን ፉትቦል የሚባለው። አቀማመጣቸው እንደዚህም ሆነ ወይም እንዲህ አድርገን አስቀመጥ ነው። በእነኚህ በሁለቱ ስብስቦች ውስጥ ያሉት ኦብጀክቶች ወይም ቁሶች አንድ አይነት በመሆናቸው እነኚህ ሁለቱ ስብስቦች እኩል ናቸው ተብለው ይወሰዳሉ። በዚህ ምሳሌ ላይ እንደምታዩት ኤ ኢ አይ ኦ የዚህ ስብስብ አባላት ናቸው። ሁለተኛው ላይ ኢ አይ ኤ ዩ አባላቶቹ እነኚህ ናቸው። እዚህ ላይ ሁለቱ ስብስቦች የተቀመጡት አባላት አቀማመጣቸው የተዘበራረቀ ኦርደራቸው የተዘበራረቀ ይሁን እንጂ አይነቶቹ አንድ አይነት ናቸው። ለምሳሌ እዚህ ጋር ኤ ያለን እዚህም ጋር ኤ ያለ፣ እዚህ ጋር ኢ ያለ እዚህ ጋር ኢ ያለ፣ እዚህ ጋር አይ ያለ እዚህ ጋር አይ ያለ፣ ኦ እዚህ ጋር አለ ኦ፣ ዩ ዩ። ስለዚህ ሁለቱ ስብስቦች አንድ አይነት ናቸው ማለት ነው። አቀማመጣቸው ቅደም ተከተሉ ይዘበራረቅ እንጂ ሁለቱም አንድ አይነት እንደሆኑ መገንዘብ ይቻላል። ሌላው ስለ ስብስብ ማወቅ ያለብን A set is a collection of well-defined distinct objects. Distinct ስንል የተለያዩ ቁሶች መሆን አለባቸው እየተባለ ነው። ስብስብ ማለት በውል የሚታወቁ የተለያዩ ቁሶችን ወይም ነገሮችን የያዘ ማለት ነው። ለዚህ ተመሳሳይነት ወይም ድግግሞሽ አላስፈላጊ ነው በስብስብ ውስጥ እየተባለ ነው። እዚህ ምሳሌ ላይ 1 2 3 4 ከእንደገና 2 ከእንደገና 1 እዚህ ላይ 2 እና 1 ተደጋግመዋል። ቀደም ብሎ በተነገረን መሰረት እዚህ ላይ እንደተነገረን ዲስቲንክት ማለት የተለያየ መሆን ስላለባቸው ድግግሞሹ አላስፈላጊ ስለሆነ ይሄን እንዲያድርጎ ከመጻፍ ይልቅ እንዲያድርጎ መጻፍ ይቻላል። 1 2 3 4 ማለት ኤግዛክትሊ ከዚህኛው ጋር እኩል ናቸው። ስለዚህ ሁለቱ የሚለያያቸው ነገር የለም። እንደዛ ከሆነ መደጋገሙ አስፈላጊ ባለመሆኑ ይሄን ብቻ መጻፍ ይቻላል ማለት ነው። ከስብስቦች ለየት ያለ ባህሪ ይዞ የምናገኘው ባዶ ስብስብ የምንለው ወይም በውስጡ ምንም ነገር ያልያዘ ስብስብ የሚባለው ነው። ይሄ ምን ይባላል? set that does not contain any element ወይም empty set የምንለው ይሆናል። an empty set is represented either by this symbol or this symbol። ባዶ ስብስብ የምንለው እዚህ ጋር በመታየት ብረስ ውስጡ ምንም ነገር የሌለው curly bracket ካለዛ ደግሞ እዚህ ጋር እንደምታዩት ዜሮ የምትመስል ነገር ግን ሰረዝ ያላት ሲምቦልን በመጠቀም እንገልጸዋለን። ይህን ምሳሌ እንመልከት። the set of all natural numbers less than 0 ይህ ማለት ምን ማለት ነው? ከዜሮ ያነሱ መቁጠሪያ ቁጥሮች። እንደምታውቁት መቁጠሪያ ቁጥሮች 1 2 3 4 5 6 እያሉ የሚቀጥሉ ናቸው። በዚህ መሰረት ከዜሮ ያነሱ መቁጠሪያ ቁጥሮች የሉንም። ይሄ ስብስብ ምንድነው ማለት ነው? ባዶ ስብስብ ወይም empty set የምንለው ነው። ይህን በዚህ ወይም በዚህ ሲምቦል ዲኖት እናድርገዋለን። ከዚህ ቀጥሎ ያሉትን ጥያቄዎች ቪዲዮዎቹን ፖዝ በማድረግ ለመመለስ ሞክሩ። የመጀመሪያው ጥያቄ How many elements does the set 2, 3, 4, 3, 2, 3 contain? ወይም ይህ ስብስብ ምን ያክል አባላት አሉት ነው የሚለን። እንደምታዩት እዚህ ጋር 2 3 4 ይልና ከእንደገና 3 ተደግሟል። ከእንደገና 2 አለ፣ ከእንደገና 3 አለ። ይሄ የሚያሳየው የተደጋገሙ አባላት በመኖራቸው እዚህ ጋር እንደምናየው 3 2 የተጻፈው ከዚህኛው ተጨማሪ 2 ደግሞ በአጠቃላይ 2 ጊዜ ተጽፏል። ድግግሞሽ አስፈላጊ ስላልሆነ ምን ያክል አባላት ነው ያሉት ብላችሁ ነው የምትወስዱት። So the set is exactly identical to 2 3 4. Therefore there are only 3 elements in this set. ወይም ይሄ እንደምናየው 2 3 እና 4ን ከያዘው ስብስብ ጋር ተመሳሳይ ወይም አንድ አይነት ስለሆነ የአባላቶቹ ብዛት 3 ነው። Are the sets A with elements A, B, C, D and B with elements C, A, D, B the same? ይህ ማለት እነኚህ ሁለቱ ስብስቦች A በውስጡ A, B, C, D ያዘ B ደግሞ C, A, D, B ያዘ ናቸው እነኚህ አንድ አይነት ናቸው ወይስ አይደሉም? አዎ መልሱ they are the same።
This is our identical because the order of presentation of the elements have no effect on the set. እዚጋ እንደምናየው እነኚህ ሁለቱ ስብስቦች አንድ አይነት ናቸው ምክንያቱም በውስጣቸው ያዟቸው አንድ አይነት አባላት ስለሆኑ እዚጋ A ያለን እዚጋም A ያለን B B C C D D ስለዚህ ሁለቱ አንድ አይነት ስብስቦች ናቸው ማለት ነው።